ውዳዩ ቲቪ ቤተሰቦቻችን እንደምን ከርማችኋል? ይህ ህይወት ወቅታዊ የተባለው ሳምንታዊ ፕሮግራማችን ነው። አዘጋጅ እኔ ሽመልስ ኃይሌ። እንግዲህ ከካሜራ በስተጀርባ የክፍሌ ባልደረቦች ዮናስ ተስፋዬና ብሩክ ጌታቸው አብረውን አሉ። ዛሬ ሁለት እንግዶችን ይዤ በአዲስ ርዕሰ ጉዳይ ላይ ቀርብ ያለው እንግዶቼ እንግዲህ እንኳን ደህና መጣችሁ። ባጭር ጊዜ ውስጥ ጥሪያችንን አክብራችሁ ስቱዲዮአችን ድረስ ስለተገኛችሁ በህይወት ቲቪ ዝግጅት ክፍልና በራሴ ስም አመሰግናለሁ። ለቃለ ህይወት ሰዎች ብዙም እንግዶች አይደላችሁም፣ ነገር ግን እንደው ይሄ ማን ነው ከየት መጣ እንዳይባል እንደው ምን አልባት ማያውቋችሁ ወይም ደግሞ ይሄን ቴሌቪዥን የሚከታተሉት ከቃለ ህይወት ውጪ የሚያሉ ሰዎች ጭምር ስለሆኑ ስማችሁንና ያገልግሎት ድርሻችሁን ታስተዋውቁኛላችሁ? ካንተ ልጀምር። አመሰግናለሁ ድሉን ስለሰጣችሁን። እኔ ጌታሁን ታዲዮስ ይባላለሁ። በኢትዮጵያ ቃለ ህይወት ቤተክርስቲያን የመጽሐፍ ቅዱስ ተቋማት አስተባባሪ ነኝ። እሺ። እኔ ወንጌላዊ ወልደ ኢየሱስ ቡፌቦ ይባላለሁ። ከኢትዮጵያ ቃለ ህይወት ቤተክርስቲያን ጋር ከሌሎችም ጋር አብሮ በሚሰራ ባይብል ሊግ ኢትዮጵያ በሚባል አገልግሎት ዳይሬክተሮኝ ያገለግላለሁ። በጣም ጥሩ። እንግዲህ የዕለቱ እንግዶቻችን ወንድም ጌታሁን ታዲዮስ እና ወንጌላዊ ወልደ ኢየሱስ ቡፌቦ ናቸው። ዛሬ በአንድ ርዕሰ ጉዳይ ላይ ከነሱ ጋር ቆይታ አደርጋለሁ። እንግዲህ እንደሚታወቀው ከቅርብ ጊዜ ወዲህ ለጌታ ብዙ ዋጋ የከፈሉ በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ ለአመታት ያገለገሉ ትልልቅ ስም ያላቸው የቤተክርስቲያን አባቶች ወደ ጌታ እየሄዱ ነው። ለምሳሌ ነሐሴ 10 አካባቢ ጋሽ ወልደ አምላክ ዲኬ ወደ ጌታ ሄደዋል። እንደገና መስከረም መጨረሻ መስከረም አጋማሽ ላይ መስከረም 13 ላይ አቶ ሙላቱ ታዬ ጀንበሬ ወይም ያሁኑ የወቅቱ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ አባት የሆኑት አቶ ሙላቱ ታዬ ጀንበሬ ወደ ጌታ ሄደዋል። አሁን ደግሞ በቅርቡ በደቡብ ምስራቅ ሸዋ ቀጠና አባባ ዶሌ አዋኖ ወደ ጌታ ሄደዋል። በቅጽል ስማቸው አባ አሰፋ በመባል ይታወቃሉና እኚህ አባት እንግዲህ እኛም በዜና ክፍላችን ሽፋን እንደሰጠነው 135 ዓመት እድሜ ያላቸው ተብሎ በጣም መነጋገሪያ ሆኗል። ምናልባት የእሳቸው ፍሬ የሆኑ እንግዶቻችን ስላሉ በዚህም ጉዳይ ላይ እናወራለን። እንግዲህ አባባ ዶሌ አዋኖ ጥቅምት 9 አርፈው ጥቅምት 12 ባለፈው ጊዜ ግባተ መሬታቸው ተፈጽሟል። የሶስት ወንዶችና የአምስት ሴቶች በድምሩ የስምንት ልጆች አባት ሲሆኑ ልጆቻቸውንና የልጅ ልጆቻቸውን የልጅ ልጅ ልጆቻቸውን ጨምሮ ያዩት ህፃናት ወይም ደግሞ የልጆቻቸው ብዛት ያፈሩት ትውልድ 88 ደርሷል። እና እኛ አባት ሰፊ ቤተሰብ የነበራቸው ናቸው። ዛሬ ወንድም ጌታሁንና ወንጌላዊ ወልደ ኢየሱስ በእኛ አባት የህይወት ታሪክ ዙሪያ ከኔ ጋር ቆይታ ያደርጋሉ። እንግዲህ እሳቸውን የምንዘክርበት ያገለገሉንን ለቤተ ክርስቲያን የለፉ አባቶችን ከፍ የምናደርግበትና ምስጋናም የምንሰጥበት በሞታቸው እንኳን ያቆዩትን ህይወት እንዴት እንደሚቀጥል የምናይበት የታሪክ አምድ ነው የዛሬ ቆይታችን። እንደ ውስጥ ወደ ጌትሽ ልምጣና አባባ ወደ ጌታ የመጡበት መንገድ እንደገና ጸንተው የቆሙበት መንገድ እንዴት ይገለጻል? እንደው ከዛ በፊት 135 ዓመት ኖረዋል ተብሎ ነው እንግዲህ እኛም ያንኑ ዜና ሽፋን ሰጥተናል እና ብዙ ሰዎች ጋር መነጋገሪያ ሆነዋል። እንደው በርግጥ 135 ዓመት ነው የኖሩት? እንደው ይህን ልልፈልጌ ነው። አመሰግናለሁ። ከእድሜያቸው ልጀምርና እንግዲህ የቀድሞ አቆጣጠር ላይ በአንዳንድ ክስተቶች ነው የሰዎች እድሜ የሚያዘው። የሆኑ ነገሮች ሲሆኑ በዚያ ነው የሚያዘው። ከዚያ ከቤተሰቦቻቸውም ጋር ከልጆቻቸውም ጋር እኛ አብረን ስናወራ ከ130 በላይ ተብሎ ብያዝ ሞር የተሻለ ይሆናል ብዬ አስባለሁ። አባባ ዶሌ አዋኖ አባ አሰፋ ወደ ጌታ የመጡበት መንገድ ለእንግድነት በቃጫ ብራ ወረዳ ቃጫ ጆንጎ ወደሚባል ቦታ ሄደው እዚያ ጌታን
ሰዎች ለሳቸው መሰከሩ ያን ጊዜ ሳቸው ጌታን አመነው ተመለሱ ወደ ቀያቸው እዛ ግን ጌታን ሲቀበሉ ምንድነው ያሏቸው ጌታን ለመሰከሩላቸው ሰዎች ሄጄ ምንድነው የማደርገው ምንድነው የማላደርገው ለይታችሁ ንገሩኝ ሲሉ አይ አንተ ከዚህ ስትመለስ በስመ አብ በጌታ ስም ብለህ ብላ ብለው ይሄንን ነገር አደረ አሏቸው ተመልሰው መጥተው በቤታቸው በቤተሰቦቻቸው ዘንድ ጎቶች አሉ ቤተሰብ አሉ ጣዖት አምላኪ ስለነበሩ ቤተሰቦቻቸው እና በስመ አብ በጌታ ስም ብለው ሲበሉ ግርግር ተፈጠረ ምን አይነት አዲስ ነገር አምጥታል ብለው ግርግር ፈጠሩና እሳቸው አብረው እንዳይሆኑ የሚበሉበትን ዕቃ የሚጠቀሙትን ነገር ሁሉ ለያዩ ከለያዩ በኋላ እሳቸውም ፈቃደኛ ሆነው በዛ ሁኔታ ቆዩ ነገር ግን በዛ አልቀጠለም እነዚህ ጣዖት የሚያመልኩ ሰዎች ሁሉ በኋላ ጌታን አመነው የጌታ ተከታዮች ሆኑ በዚያ አከባቢ እንደውም የመጀመሪያ በ1934 የተተከለችው የአንደኛ ሙጉንጃ የምትባል አጥቢያ የቃሌው ቤተክርስቲያን በዚያ አከባቢ ተተከለ እና በዚህ መልኩ በሳቸው የጀመረው በእንግድነት በሄዱበት የወስ የተቀበሉት ወንጌል በዚያ አከባቢ ያበበ ያደገ መጣ። ስለዚህ ጸንተው የቆሙበት መንገድ ከዚው ጋር የተያዘ ነው። ምናልባት የመጀመሪያ አማኝ እንደመሆናቸው ብዙ ተግዳሮት ተሰልፈዋል። የሚጠቀሙበት ዕቃ ሁሉ እንዲገለል አድርገዋልና ጸንተው የቆሙበት ሁኔታ ከዚው ጋር የተያዘ ነው። አዎ የተያዘ ነው። እዛ አከባቢ የመጀመሪያ አማኝ በያኔ አጠራር የእርግራ ክፍለ ማህበር ነው የሚባለው ማለት ያን ጊዜ በዛ አከባቢ የመጀመሪያ አማኝ ሆነው ነው ከመጀመሪያዎቹ አማኞች አንዱ ሆነው በጌታ ጸንተው የመነታቸውን ለሌሎች ሁሉ ያካፈሉ በዚህ መልኩ ነው የጸኑት። እሺ እንግዲህ ወደ ሁለተኛው ይሄዳለሁ። በጣም ጥሩ እንግዲህ ወደ ወንጌላዊ ወልደ ኢየሱስ ይሄዳለሁ። እንደው ባገልግሎት ዘመናቸው ፍሬያማ እንደነበሩ በጣም ትልቅ አውንታዊ ተጽኖ እንዳመጡ የሚነገርላቸው ከቀደምት አባቶች መደዳ የሚጠሩ አባት ናቸውና እስቲ ከፍሬያማነትና ካመጧቸው አውንታዊ ተጽኖዎች አንጻር ህይወታቸው እንዴት ይገለጻል? እና አመሰግናለሁ። በመጽሐፍ ቅዱስ ውስጥ የዕብራውያን ጻፊ ስለ እምነት አባቶች ሲተርክ እንግዲህ ምን ይላልው ስለ ጌዲዮንና ስለ ባሪቅ ስለ ሳምሶንም ስለ ዮፍታይም ስለ ዳዊትና ስለ ሳሙኤልም ስለ ነቢያትም እንዳልተርክ ግዜ ያጥርብኛልና ይላል። እና እነት ነው በዚህ አጭር ግዜ የቤተክርስቲያን አባቶቻችንን ስራ ተርከን መጨረስ አንችልም። እነርሱ በእግር ተራምደው ያገለገሉትን አገልግሎት እኛ በጽሑፍ እንኳን መግለጥ በጣም እየከበደን ነው ያለውና በዚህ አመት ብዙ አባቶች ወደ ጌታ ሄደዋል። ቅድም ሽመልስ እንደተናገርከው ጋሽዮኤልንም ጭምር ሃያላን የሆኑ ተላላቅ ምሳሌ የሆኑልን የእምነት አባቶች ወደ ጌታ ተከማችተዋል። ስለነሱ እግዚአብሔር እናመሰግናለን። ስለ በሐዋርያት መጽሐፍ ላይ ስለ ሙሴም በተነገረው እንደገና ደግሞ በዮሐንስ ወንጌል ለኤማውስ ተጓዦች እንዲሁ በሉቃስም ላይ እንደተጻፈው በስራና በቃል ብርቱ ስለሆነው ይላል። ስለ ሙሴም ስለ ኢየሱስም አባ ሰፋን እኔ የሚገልጠው በስራና በቃል በጣም ብርቱ ከሚባሉት አባቶች አንዱ ናቸው። እኛ እንደውም ልጆቻቸው የወንጌል የመንፈስ ልጆቻቸው የቅጽል ስም የምንሰጣቸው ይሳኮር አጥንተ ብርቱ ነው የምንላቸውና ማይበሬን የተሸከሙ አባት በስራም ደግሞ ብርቱ የሆኑ በቃል ብርቱ የሆኑ የዶክትሪን አስተማሪ ናቸው። እሳቸው እኛ የምንለው ምንድን ነው አስተማሪ መሪ ነው የምንላቸው። ብዙ ዘመን ለወንጌል አገልግሎት ወደ ጌዲኦ ከሄዱት የመጀመሪያ የቃለዮት የጌዲኦ ሚስዮናውያን አንዱ ናቸው። በእድሜ ደግሞ ከነሱ ውስጥ ጠና የሚሉት እሳቸው ናቸው። እና በትምህርትም ጠንካራ በአቋምም ጠንካራ አባት ናቸው። ከዛም ከተመለሱ በኋላ ማይበሬን እየመሩ ወንጌላዊቱን በቀድሞ ከምባታና አድያ
ወንጌላዊት ቃልዮት ቤተክርስቲያን አንጋፋ መሪዎች ውስጥ አንዱ ናቸው። እኔን ለትምርት ከላኩ ጸልየው ለአገልግሎት ካሰማሩ አባቶች አንዱ ናቸውና የቁጥብ የሆነ በጥበብ የተሞላ ቃል የሚናገሩ የሚያስተምሩ በክርስትና ጉዳይ ላይ የማይደራደሩ አባት ናቸው። በጣም የሚገርመው በማይበር ውስጥ እንኳን በሸንጎ ነገሮች ወደ ሌላ አቅጣጫ ሲለጠጡ እንጸልይ እስቲ እናሳድር እንጸልይ የሚሉ አባት ናቸውና በቃልና በጸሎት በተግባር የተደገፈ ክርስትናን የሚያራምዱ አባት ናቸው። በአገልግሎታቸው በጣም ፍሬያማ ናቸው። ያው የጌዲዮ ቤተክርስቲያን ለዚህ አንዷ ምስክር ናት። እና ከሳቸው ጋር ከሄዱ አባቶች ጋሽ ኬዳሞ ወንጌላዊ ኬዳሞ ጋሽ ዩኤል ጋሽ ወንጌላዊ ጋሽ በቀለ ወርቁ ወንጌላዊ በቀለ ወርቁ እነዚህ ሃያላን ሰዎች አብዛኞቻቸው ወደ ጌታ ሄደዋል። አሁን ዲላ ላይ ያሉት ወንጌላዊ ዛኪዮስ እርድሎ ሳቸው ከነሱ ጋር የነበሩ አባት ናቸውና ዲላ ላይ ያለው ያ ታላቅ ፍሬ የነሱ አገልግሎት ውጤት ነው። በዛው ውስጥ ግልጽ በሆነ ሁኔታ የአባ ሰፋ አሻራ በጣም ሰፊ ነው። ከዛ ከተመለሱ በኋላ ቤተክርስቲያን ጻንታ ዛሬ ብዙ ጥፎና አድጋ ብዙዎቻችን ለአገልግሎት ተሰማርተን አስተምሮ በትምርት ላይ በመጽሐፍ ቅዱስ ትምርት ላይ በመሰረታዊ ክርስትና ትምርት ላይ ጠንካራ አቋም ያላቸው አባት ናቸው። በስራም በቤተሰብ አስተዳደርም በልጆችም ፍሬያማ ናቸው። ትልቅ ነገር ነው እንግዲህ መቼም ጌታን ያገለገሉ ሰዎች ወይም ደግሞ መልካም ስራ የሰሩ ሰዎች በህይወት ዘመናቸው ከሄዱም በኋላ ሲያስተምሩ ከሄዱም በኋላ ሲወርሱ ስራቸው ታሪካቸው ሲሄድ ይታያልና ያንን ነው እንግዲህ ያወራን ያለነው። ጥሩ ነገር ነው ያነሳችሁልኝም ያላችሁት። አሁን ጋሽ ወልደ አምላክ በቅርቡ ሄደዋል። አባባይ ዩኤል ፋጌ በዚው ሰሞን እንደገና አቶ ሙላቱ ጀምበሬም አሁን ደግሞ እኚህ አባት ወደ ጌታ ተሰብስበዋል። ዛሬም በክብር ያሉ ነገ ደግሞ ወደ ጌታ የሚጠሩ ብዙዎች ይኖራሉና ቤተክርስቲያን እነሱን ማሰብ መዘከር ታሪካቸውን ለትውልድ ማስተላለፍ ይገባታል። ስለዚህ እንግዲህ በዚህ አቅጣጫ እንሄዳለን። በአገልግሎት ዘመናቸው ደግሞ የነበራቸው መንፈሳዊ ቁመና አቋም ጠንካራ ነው ይባላል። ትንሽ በክርስትና ጉዳይ ጠጠር ያለ አቋም ነበራቸው ይባላል። እና እስቲ እንደው ወንጌላዊ ወልዴ ይህንን እንዴት ነው የምትገልጸልን? ይሄ ትልቅ ነገር ነው። የሚገርመው ቅድም ወንድሜ ጌታውን እንደገለጸው እንግድነት በሄዱበት ነው ጌታን የተቀበሉት። ያንን የተቀበሉትን ጌታንና የተነገራቸውን ቃል ጠበቅ አድርገው ይዘው መጥተው ነው እስከ መሰደድ ድረስ ከቤተሰብ እስከ መገለል ድረስ በዚያ አቋም ነው የጸኑት። በነገራችን ላይ በደቡብ ኢትዮጵያ በተለይም በከምባታ በሃዲያ በሌሎችም አካባቢዎች ክርስትና አብዛኛውን የተስፋፋው ሰዎች ከቦታ ወደ ቦታ ሲመላለሱ ለሰርግ ለለቅሶ ገበያ ወደ ሌላ አቅጣጫ ሲሄዱ በእንግድነት ባረፉበት ወንጌልን ይመሰክሩ ነበር። በጣም የሚገርም የወንጌል ስርጭት ስልት ነበር ይሄ። በአማች ቤት በሄዱበት ልጆቻቸውን በዳሩበት ሁሉ መታወቂያቸው በገበያም ሆነ በአከባቢ በሸንጎም ሆነ በእድር ወንጌል መስበክ ነው ትልቁ ስራቸው። በዚህ ምክንያት ነው ልክ እንደ 1-to-1 ኢቫንጀሊዝም አንድ ለአንድ ይደረገ የነበረው የወንጌል ስርጭት ወደ ማስ ኢቫንጀሊዝም ወደ ብዙ ህዝብ እንዲው ወደ ቤተ ክርስቲያን እንዲመለስ ምክንያት የሆነው። እንደውም ያን ጊዜ ብዙ የተማረ ሰው ኃይል በሌለበት ጊዜ እነሱ ወንጌል ይመሰክራሉ፣ ፊደል ያስቆጥራሉ። በስፋት ወንድሜ ጌታውን ከኋላ ይናገራል። ፊደል ማስቆጠርና ወንጌልን መመስከር አንድ ለአንድ ነበር እየሄደ ነበረው። የዝምድና መገለጫ ክርስቶስ ነበር። በክርስቶስ ደም አንድ መሆናቸውን ነበር ይገልጡ የነበሩና እሳቸው በጣም ፍሬያማ የሆኑበት አንዱ ምክንያት በቤተ ክርስቲያን ውስጥ በሚነሱ ችግሮች ላይ ሳይድ ይዘው አቅጣጫ ይዘው የመከፋፈል የመለያየት ስራ መስራት አይወዱም። ማይበር ራሱ
بفكر أتبعين ديوت أب بفكر ولتن ديون إن دي كفالينجي بطلاتشا إن دي اللي أي فلقوم إيت أنكاراك وما جونس البازي مكنات يتني كاريو ملكت اسكزاري درس يرغيرانا درو زوريا بيت كريسانات سايبتاتنو باندنت بايبرات زاريم تلك يونجيل سرائي سرالو نايا أكبابي مامران تدراجتو ونجيلان ليكوال نقاديوش تدراجتو ونجيلان ليكوال እንደገናም ደግሞ መጽሐፍ ቅዱስም ጥይት በከተማም በገጠሪም በየቦታ ተሰርቷል እያንዳንዱ ጋ ቤተክርስቲያንን ተክለዋል ብዙ ወንጌላውያን ደግሞ ውጪ ሊከዋል በጣም የሚገርም ነው እና ግብርናንና ንግድን አሳልጦ የሚሄድ ነው አካባቢው ህዝቡ ወንጌልን በስፋት ነው የሚሰራው ዛሬም እንግዳ ያ እነሱ እንግድነት ሄዶ የተቀበሉትን ክርስትና እንግዶችን በመቀበል ዛሬም ቢሆን ይመስክራሉ ከወላይታ ማዶ ወደዚህ የሚመጣውን ከጠምባሮ ወደዚህ የሚመጣውን ከላይ ከአዲያ በኩል ወደ አደረው የሚመጣው ህዝብ እንግድነት ይቀበላሉ ወንጌል ይመስክራሉ በዚህ አይነት ወንጌል ደግሞ ወደ አራቱም ማይዘን ሲሰራጭ ነበር እስከዛሬም ይሄንን እና ያለን ከዚህም ለእንግድነት ለተለያዩ ስብሰባ የሄዱ ሰዎች ፕራክቲካሊ ይሄንን በነሱ ህይወት ውስጥ ያዩት ጉዳይ ነው እስከ ቅርብ ጊዜ ድረስ ማለት ነው በጣም ይገርማል እንግዲህ ትልቅ የቤተ ክርስቲያን አርያ ሰብ ሊባሉ የሚችሉ አባት ናቸውና ትልቅ ነገር ነው እንግዲህ እናንተም የኛ አባት ፍሬዎች ናችሁና እንደው ከልጅነት ዘመናችሁ ጋር ተያይዞ መቼም በአሁን በእንደያ አይነት አባቶች እጅ ማደግ ድል ነው የሳቸው ፍሬዎች ወይም ደግሞ የሳቸው አስተዋጽኦ ፍሬያማነት በእናንተ ውስጥም አለ ዛሬ በትልልቅ ቦታ ላይ እየሰራችሁ ነውና እንደ ወደ ልጅነት ውስጣችሁ ልሰዳችሁና ስለሳቸው በየትኛው ድሜ ያወቃችኋቸው ምናልባት ምታስተውሷቸው ለየት ያሉ ነገሮችም ካሉ አብረው እንደው ብታነሱልኝ በየ ነው ልጆቻቸው ስለሆናችሁ በተለይ 12ኛ ክፍል ትምህርት ሲጨርስ የሂዝብ ትምህርት ቤት ላይ ተቀጥሮ ይሰራ ነበር ከዚያ ወደ ስነ መለኮት ተቋም እንዲላክ ካደረጉ አባቶች አንዱ ናቸው ኢኔን ለማስተማር አሁን ቅድም የተጠቀሰው በዚህ በኤርጊራ ክፍለ ማይበር ላይ እያንዳንዱን አጥቢያ ሰው አስተምሩ ብለው ጎትጉተው ኢኔን አስተማሩ ከዚያ በኋላ ሌሎችም እንዲማሩ ትልቅ ምክንያት ማለት ትልቅ ተጽኖ ያሳደሩ መልካም ተጽኖ ያሳደሩ ትልቅ አባት እንደሆኑና ሌላው ደግሞ ይሄ በእምነት ላይ በፍቅር ላይ ትኩረታቸው በቅድስና ላይ አይደራደሩ እና በዚህ ጉዳይ ላይ ያኔ በነበረው በቃሌው ቤተክርስቲያን ማዋቅር በክፍለ ማህበር ደረጃ በጣም ተቆጥተው ሁሉ ሲናገሩ እንደውም ሰዎች በቅድስና ጉዳይ የሆነ እንትን የሆነ ችግር ካለ አንድ ጊዜ ትይዝልኛል እኔ ልጆኛ ይያለው በክፍለ ማህበር ጉባኤ ላይ በዚህ ጉዳይ እሳቸው ተናደው ጋቢያቸውን አቧራ ላይ የጣሉ ጊዜ ትይዝልኛል አንድ አጥቢያ ላይ ለምን ሰዎች በቃ በቅድስና ጉዳይ ላይ በትክክለኛ መንገድ አልሄዱም ነበር ወጣቶች ከዚህ የተነሳ መመለስ አለባችሁ ብለው ተቆጥተው ይሄን የተናገሩት ነገር የለበሱትን ጋቢ ነው አውጥተው ያኔ እንደውም ሲሚንቶም አልነበረም አቧራ ነበር በዛ ላይ በጣም ተቆጥተው የተናገሩ ጊዜ ትይዝለኛል እና በጣም በእምነት ላይ በቅድስና ላይ በፍቅር ላይ ልዩ አቋም ያላቸው ሌላው ደግሞ ተተኪን አስተምሩ ይላሉ ሰው አስተምሩ ነገ የሚረከቡትን ወጣቶችን ቤተክርስቲያንን የሚረከቡትን አስተምሩ ብለው በእያንዳንዱ አጥቢያ በዚያ አካባቢ ባሉትም በቀጠናውም አካባቢ ባሉ አጥቢያዎች ሁሉ ትልቅ በጎ ተጽዕኖ ነበራቸው ብዙ የማይረሳ ነገር አለ በከምባታ ናዲያ ወንጌላይት ጠዛ ማይከል ኢቲሲ ግራጁዌት አድርጌ ጄዛ መንፈሳዊ ዘርፍ ላፊና የወጣቶች አገልግሎት አስተባባሪ ሆኜ ሲሰራ የኔ መሪ ነበሩ የቦርድ ስለነበሩ እና መሪ ነበሩ በዚያን ጊዜ ለኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች አገልግሎት እኔ ከዚህ ጽፈት ቤት ተፈለኩኝ ወደዚህ እንዲመጣ እና እዛ ብዙ ሰው አልነበረም ከዛ እኔና አሁን ዶክተር የሆነ ተረፈ ቦልጣኖ አሁን ቺካጎ አሜሪካ ላይ ያለ እና ሁለታችን ነበርንና ተረፈ ለኢቲሲ እኔ ደግሞ ለወጣቶች አገልግሎት ተፈልጌ ስንጠየቅ አይሄዱም ብሎ ከከለከሉ ስትሮንግሊ ከተናገሩ ለኛ ማናለን ማን ያስተምራል ብሎ ከከለከሉ በኋላ ቢያስፈልግ ወልደ ኢየሱስ ከፈቀደ
تفرّا لإتيس إنديد ترفع إنديد يفك أدالو كذا بولا يسون من إني شافيني عند لا يسون من إني أغلقلالو يدنا إتيس لي يغلقل بيه فقدك يسو ود إتيس متى كذا باركونينين كذا بولا دغمو كتقيت كسدست وسبات ور بولا دغمو اندغنا لو تاتوش أقل قلوت سوال نبرم يعني وند ماشين وركوه إلى مارام نبرو تاتوش أقل قلوت أستبا باري ونو يسراي نبرو سو دليلا أقل قلوت ودي سلطانا ممريا سيزاور بوتاو كيفت نبرنا غاش كرسيكا زي ملك تلاكو وليسو سلاكو لن بلو لآتو إرانقونا لغاش يويل بلوت أنكارا ملك تسليكو ونجلايت مريوش سراس فتصامي تسبسبو نبرا كذا بولا بالفو كالكلن إنيان استرغت أيد بلانس النكالة كل فقادة نياهونو كارتوال آون جن تريتا دقاقامي سلمتا ساليان باركان النشانيو بلو إنا إنيان تازهال بمتدبتو اللو يالمون اللو في تلانتة ستنال بلو باركو تناغرو بلاي لأي جي چينو لأي توبيا قالو تطاتو چاقل قلو تكاسما رونجزو ووچ آندو أباس فاناچو بزي مكنات كتب تتانكك أو يمنا قرو سرعات تطبقوا دغمو يميمرو بمايبراچو موديل بساچو زمن ونجلاي ايرابم كمايبراچو غنزب سايزو ايمطو انداند مريوچ بيت يسران نو انصا يسران نو بلو يونجلايان قلب مايكل لا يمسروتن منفسايزر سراتنيوچ مصاف قدس مرت بيت استماريوچ غنزب سايزو ايمطالو بطام بزي بساچالو ازي ما نالاچو بيتكسان ادلچيم اند انات ازي مايكل درق طابيا لا ليجوچاچينن اسقمطن عندنا دغمو من ناصري باچو بلو بتام تناداو نو مناكرو سولو دمو يسماچوال يفراچوال سلازي ميدمطو ميفرو ملكتي يالاچو لاونت يقومو تالاق ابات ناچو بتام يغرمال انغدي زاري اباتوچ من يال اندميسمو طياقي اوست يگبا نغر نو ليجوچم اندانتاون ياباتوچ اندمص سمتو ምን ያህል እንደሚታዘዙ እንግዲህ ተውልድ ከዚህ ማራል ብለን ብዙ ነገር እናስባለንና ትልቅ ነገር ነው እስቲ አሁን ደሞ እንደው በውይይታችን ማሳረጊያ ላይ በቀብር ስነ ስርዓታቸው ለት የኤርጊራና ሀደሮ ከተማ አጥቢያዎች ህብረት ዋና ጻፊ ሆነው መጋቢ ታደሰ ማርቆስ ስለሳቸው የተናገራቸው ነገሮች ነበሩና እሱም ቪዲዮ ተመልክተን እንመለሳለን ውድ ተመልካቾቻችን ካጭር ቆይታ በኋላ እንመለሳለን ለብለ እግዚአብሔር ይሁን እስታቸው ወደ ጌታ የመጡት 1930 መተብረት አካባቢ ነው ያመኑት ወደ ጆንጎ አካባቢ ዘመድ ለመጠየቅ ባይሉ ተጋጣሚ ነው ጌታን የተቀበሉት ይዛጋ ወንጌል ሲሰበክ ሳሙ ሊባቸው ተነካ እነን ጌታ እኔ አምኜ እሄዳለሁ አሉ አሜን እሳ አምነው ሲመጡ ያሳመናቸው ሰው የጠየቁት አንድ ጥያቄ ነበር ምንድነው ማደርገው ነበር ያሉት ከዚህ በኋላ እንዴት ነው የሚኖረው ምንድነው ማደርገው ሲሉ ማደረግ የሌለበትን አንድ ሰው ካመነ ማደረግ የሌለበትን እምነት ማደረግ በሚገባውና በማይገባው መካከል የሚለይ ነው ያንንም ጠየቁና ምክር ከሰጣቸው በኋላ ስለ ጸሎት ሲያነሳ ምግብ ሲቀርብ በስማ ብላ ነበር ያሉት እሳቸው መጥተው ምግብ መብላት ቤት አምነው ከመጡ በኋላ በስማ ብለው ምግብ ሲበሉ በቤተሰብ ተሰደዋል የነበሯቸው ወንድሞች ቤተሰቦች ሁሉ አሳድ እንዳሳደዷቸው ከአፋቸው ምስክር ሰምቻለሁ የሰሞቱ ነው የሚነግረው ከዛ እናታቸው ብቻ ይደግፋቸው ነበር ግን መጀመሪያ ቤተሰብ እንዳሳደዳቸው ከዛ በኋላ ግን አሳዶ አልቀረም ያ ቤተሰብ ባሙሉ እሳቸውን ተከትሎ ወደ ጌታ መጣ ከሌላ አምልኮ ከባይዳ አምልኮ ከሰይጣን እስራት ተፈተው የፈቱና ያስፈቱ የእምነት አባት ናቸው በ1930 ዓመተ ምህረት አካባቢ ጌታን ከተቀበሉ በኋላ የኤልጊራ የመጀመሪያ አማኝ እሳቸው ናቸው ኤልጊራ ሲንል ታጆራ ዋጋበታ ድረስ እስከ ሱጥቾ ድረስ ያለውን የድሮ ኢልጊራ ክፍለ ማህበር ለመጀመሪያ ጊዜ ያመሩ የመጀመሪያ አማኝ ለአንሰዋ ለኢልጊራ አባት ናቸው ቀጥሎ ለከምባታና ሀዲያ ቤተክርስቲያን አባት ናቸው በአገልግሎት የተሰማሩት በወንጌል አገልግሎት ተሰማሩት 1943 ዓ.ም ቅድም እንደተጠቀሰው 1943 ዓ.ም
كنا كوانجيل أربعينيوش كنا بكلا وركو كنا تافسا إليغو كوانجيلاو إيو إلفوغي كوانجيلا إزاكيوس إردلو كنا وانجيلاو كيدامو ميشاتو كنا لوچنكا ونو ودي سيداما مدير ودي جيديو مدير هدو وانجيل سبكو بزو نفساتين لأكزيابير منجيس ماركو هذا بوناغو كتما إسرات درسو باچو بإسر تنغلات طوال وناغو لاي هذا بوالا ياغلوت كزياتون إزايا اللون شارسو كتما لسو بوالا بدونغا بتنبارو تزاوارو وانجيل سبكوان انقوايوش بإجاكو سكيامنو درس يتانقوايوشين سابور ليجاو وانجيلين سبكو تالاك يونجيل قدل يتقادلو يونجيل أربانيا ناشو كذلك قتلي بقد ما كمباتان نهدية وانجيلايت مريوش أدامي سووش لما لا يميبالاون سيم كاسوتو أباتوش كان دليبير كيشو كان أبابا ساقارو كان أباي إدامو كان زماركو كتلا يأيو تلالاك يميبالات أباتوش زاري ودقيتا كتسبسبو أباتوش غار هنو سماشون هلون متكس عالشين ساعت يادر بينا كان زاقار أبرو يك أدمور كمباتان هدية وانجيلايت بيتا كستان ياك أنو بإقراتشو بباكلواتشو بفرس تغوزو لان ديكان لساعتات سايون لسوستيكان لأراتيكان بباكلو يمايشان باتين بوتا بإقر غابتو وانجيل بمسبك وانجيلين بما دارس بيتا كريستان بممرات يميتا وقو تالاك منفساوي كبير يمي قباشو باتناشو باتنين ورئلقرا كما توبوا على بإلقرا بيتا كريستان وست سريعات يزن اندنا ديك بإبناتاتشين أقوام اندنورن بإبناتاتشين سانتان اندنقوام تلك مثالة يميهون اللين سو بإمنتو سانتو اندقوام بتلايم سلا إمنتنا سلا فكر عاتفكو يميسكو عباطنا عجو بيزوشاتشين يساتشون فلق مكتل زاري بيتا كريستان بأقوام الممرات رجاتشون من أتوسقاهي بزاري بيترساني بمروبات كذا بقام إنت بمرو ناقل يا يساتشو حلق إنه تيتو بس وشاتشين زاري كذي تمرن يمين هلاو بكذا بير فيت بقام مملالسين عند أملاك كذا بير بيشا باليجو بيسوس كيرسوس يتقلت أملاك كسو وشي ليلا أملاك يلم أنا مولو ليلا أملاك قال بيل يما يعملو ناشو يساتشو زلزي يعني مسكرنات كدم لمنزات موكر يالو جدي بزي عينت يوت نورو ودقيتا تصفصفوال يي إجيك تاريخاوي إجيك ليو يهونيك أنو إيه لكسو أساسان كستات سايوان ودقيتا إسكامي سبسوبت كزي درس بنسو عمرو باركو مكرو نام بباشتا سايوان بشمجلنا إنده من تباتوش إنده يايكوب إنده داويت إدميت أغبو يكزابيرين كبير آيثو يمينت بساري هورو ونموتو تملاكا جونا أباتا جو تصف سوال يكزابير أملاك يتمسكنا يون إشي وديو التيفي بيت سابوش ويتاتشن بزي ملكوك التلوال تاريك مسرات ودقيتام كتسب السبن بوالا هيواتاتشن بليلو تشوستيك التلال نابابا تولد دافرتوال هي تولد ليلة تولد يا فرانو سلزي زاري من هي سرانو إيه يا يو التيفي تياك ملكت ما سسبيانو عون وداوي يتاتشن ما تك علي على درسنال اندوستي سل إرفتاتشونا يك أبرسنا سرعاتاتشو ينبرون ونيتان دتا سردون مكنياتهم عون هلو مكل مرة داتاينو رون بركة يالو عالو بكربة يالو عالو نا اندو التيفي ياو عندو سراتشن የቃሌዎትም ወንጌላውያን አማኞችን ሁሉ በመረጃ ማስተሳሰር ነውና የኛ አባት የቀብር ስነ ስርዓት ረፍታቸው ምን ይመስል ነበር የሚለውን እስቲ አጠራርገንኒ አባባ ዶሌ አወኑ በተለይ በረፍት ግዚያች ማለት ሲያርፉ ምንም ይመማን ነበርቸው በእነዚያ ቤት ባሳለፈዋቸው ግዚያት ሁሉ እንደውም ከቤተሰብ እኛም ከቃሌው ቤተክርስቲያንም ተሊከን አይተናል በአያይን ምስክሮችም ነን እና መጽሐፍ ቅዱስ ሁሉ ያነበቡ የመጨረሻ ዘመናቸውንም የመጨረሻ የእድሜያቸውን
ጊዜ ሁሉ መጽሐፍ ቅዱስን የእግዚአብሔርን ቃል እያነበቡ ምንም ያለ ምንም የማሳውስ ማለት በደንብ ያስታውሱ በደንብ ያውቁ ለይተው ሁሉ ከዚህ ሄደን ምን ጠይቃቸው ነገልጋዮች ሁሉ በሚገባ ይለዩ ነበር የቆዩት መርሳት አልጀመሩም በዚህ ድም አልረሱ ቶታሊ መጽሐፍ ቅዱስንም ቆይ ያነበቡ ያነበቡ አዎ የቀረበላቸውን ምግብ ጸልዩ ይበላሉ ልጆቻቸው ጋር ኮሙኒኬት ያደርጋሉ በእኛ እይታ እንግዲህ ጥሪ አርገን ነው ምንም ይመመለባቸው ልጆቻቸው በደንብ ይዘዋል ምንም የጎደላቸው ነገር የለም እስከሚጠሩ ጊዜ ያለ ድረስ ያለውን ፎቶግራፍ እኛ ለህይወት ቲቪ ከቤተሰብ አምጥተን ሰጥተናል በዚያም ማየት ይቻላል እና በዚያ መልኩ ነው ወደዚህ ጥሪ የሄዱት እና ስለ ቀብር ስነ ስርዓታቸውና ከዚህ ጋር ተያይዞ ያሉትን ሐሳቦች ወንድማችን ወልደ ኢየሱስ ቢገልጽ በጣም ጥሩ ይሆናል ብዬ አስባለሁ። እሺ አንጌላይ ወልደ እስቲ በቀብር ስነ ስርዓታቸው ላይ የምትለውን ነገር እንስማ። ከአመት በፊት እዛ አካባቢ ላይ በአደሮ ከተማ ፕሮግራሞች ላይ ያገለገልኩ ሳቸውን ለመጠየቅ ሄጄ ነበርና ምገርም ነገር ነው ሙሉ ልብስ ለብሰው ሽክ ብለው ሙሽራ ይመስላሉ እና ያንንም 130 አመት በላይ ተብሎ ነው የሚነገረን የነበረና በጣም ያስቀናሉ ያንን ህይወታቸውን ቀድሞም የማውቀውን አሁንም ያላቸውን እና እሳቸው የኖሩበትን አካባቢና አኗኗራቸውን እና የልጆች አስተዳደግ እና በተለይም ደግሞ በዚህ ቀብር ላይ የተሰለፉ ልጆቻቸው የልጅ ልጆቻቸው ወንዶች ሴቶች እና 3 እና 4 ትውልድ ዶሌ ፋሚሊ ትሪ ብለው ቲሸርት አሰርተው ለብሰው እጅግ ያስቀናሉ። የጻድቃንን ሞት እኔ ልሙት የሚያሰኝ ነገር ነው ያየሁት። እና ልዩ ኃይል ሞላ ነበር እኔ ሰኞውን ማታ ከዚህ ሄደን ማታ አገልግለናል። እኔም ሰብክ ያለው እዛ እና ሁለተኛ ቀን ደግሞ ወንድማችን ዶክተር ደስታ ላንገና ነው በቀብሩ ፕሮግራም ላይ መልእክት ያስተላለፈው እሱም የሳቸው ፍሬ ነው እና ለሲንጋፖር ለወንጌል ለሚሽን ስራ ተልእኮ ከተማሩት ተማሪዎች አንዱ ነው እና የሳቸው የቡራኬ ውጤት ነው። ተላላቅ አገልጋዮችን ያፈሩ አባት ናቸው። በማይበር ደረጃ ብቻ ሳይሆን ይህንን ታላቅ ኃይል ቤታቸው ውስጥ እናያለን። አሁን ጋሽ ጸጋዬን ስንመለከት ለቃሌዎት የተረፈ ለመሪነት የተረፈ አገልጋይ እሳቸው ፍሬ ነው እና ቤት ውስጥ ነገሮች ሲደክሙ አደባባይ ላይ የሚደክማሉ። እኛ አባት ፍሬያቸው ቤትም ቤተሰብ ውስጥም ማይበረሰብ ውስጥም ቤተክርስቲያን ውስጥም በአደባባይ ሁሉ በጣም ስትሮንግ የሆነ ፍሬ ነው የምናየው። ከዚህ የተነሳ የቀደሙት አባቶች በዚህ ወቅት ደግሞ በዚህ አመት ላይ ተጠራርጎ ወደ ጌታ የሄዱ አባቶች ሰላምን የሚፈልጉ ሰላምን የሚሰብኩ አስብ ጋሽ ሙላቱ ታየን በቤተክርስቲያናት ጋሽ ወልደምላክን በጌጃ በኢትዮጵያ ቃለዮትም ጋሽ ዩኤል ባሉበት ማይበርና አካባቢ አባ ሰፋ እንደዚሁ ለርቅ የሚፈልጉ ምናልባት አሁን እነሱ ቤት በነዚህ ወደ ቤት ከተመለሱ በኋላ በተለይም በነዚህ 10 አመታት ውስጥ የተከመሩ የጋቢ ስጦታዎች አንድ ክፍል የሚሞሉ ይሆናሉ። ሊትራሊ ሳልዋሽ ነው ይሄን የሚናገረው። ምንም ረፍተላቸው እነዚህ አባቶች በየቦታ ህዝቡን እንዲመርቁ ታሪክ እንዲናገሩ ትውልድ እንዲባርኩ ይጣራሉ። ስለዚህ አሁን የቀነውት እነዚህ ሰዎች ተመዘው ሄደዋል። ጌታው ማናለን ለቃሌዎትም ለአብያተ ክርስቲያናትም ሞዴል የሚሆኑ ለአገር የሚተርፉ ዝምበሉ ተብለው ቢገስጹ ምደመጡ አባቶች ያስፈልጉናልና ይሄ በዛ ጉባኤ ላይ ተጸለ ደስ የሚለው ነገር ትውልድ እንድነሳ እና ቤተሰብም የሳቸውን በትራንስቷል የመጽሐፍ ቅዱስ በአደራ ተሰጥቷቸዋል። ስለዚህ እነሱም ደግሞ ዘምረዋል ወንጌልን ለማስቀጠል አባታቸው የጀመሩትን ወንጌል ለማስቀጠል ቃል ስለገቡ ያ የበለጠ ያጽናና ነበር። የህዝብን ቁጥር ልነግር ያልችልም እና የነበረው ይፈስ የነበረው መልእክት
እና ምስክርነት በጣም አስደናቂ ነበር እና የእለቱ መልእክት ዶክተር ደስታ ለንገና ሲያስተላልፍ እግዚአብሔርን የሚያውቁ ህዝብ ይበረታሉ ያደርጋሉ የሚል ቃል ከዳንኤል መጽሐፍ ነው የነስዳቅ ምስራቅ አብድናጎ ታሪክ በእምነት እንዴት እንዳሸነፉ የኢሳትን ኃይል እንዴት እንዳጠፉ በዳንኤል ህይወት የነበረው የአንበሳ አፍ እንዴት እንደተዘጋ እና በዛ ዘመን ላይ የነበረውን የዘመኑን ተጽዕኖ የዓለምን ሲስተም ጥሰው እስከ ቤተ መንግስት ገብተው በጎ ተጽዕኖ እንዳመጡ አዋጅ እንዳስቀየሩ እና የነስዳቅ ምስራቅ አብድናጎን አምላክ የዳንኤልን አምላክ የማያመልኩ በጉድፍ ይጣሉ እስኪባል ድረስ አዋጅ የሚያስቀይር ትውልድ በዛ ዘመን እንደነበረ ባለፉት ዘመናት በደቡብ ኢትዮጵያ ላይ በነዚህ በከምባታ ባዲያ በወላይታ በጌዲኦ በስዳማ በጎፋ በጋሞ አከባቢ ላይ በዳውሮ እንዲ ያለፉ ተላላቅ አባቶች አዋጅ አስቀየሩ አባቶች ናቸው ያንበሳን አፍ ያዘጉ የሳይፍን ስለት ያጠፉ በጣም የሚገርም ነው መሳሪያ በላያቸው ላይ ተደቅኖ አልሰራ ያለ በነሱ ጸሎት ምክንያት በልጆቻቸው ላይ ክፉ እንዳይሰራ እግዚአብሔር የሰውነትን አካል ሁሉ እስከመቆጣጠር አንደበትን እስከመቆጣጠር ተላላቅ ተአምራቶችን በነሱ ሰርቷልና they were models for us ስለዚህ ይሄ ደግሞ በአንድ በኩል ያጽናናናል ጌታ ሆይ ደግሞ ነገ ማናለን ስንል ለኪ ኤልያስ ታሪክ ነው ተዘምለኝ ለበዓል ነቢያት ጉልበታቸውን ያላንበረከኩ ወደ 7000 የሚሆኑ አሉኝ እንዳለ ዛሬም ለሱ በየቦታ ሰው ስላለው በዚህ ንጽናናለን እግዚአብሔር ይመስገን እሺ እንደው ቀረምትለው ነገር ካለ የክብር ሽኝታቸው የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት የዋና ጻፊው ተወካዮች የክፍሉ ተወካዮች በተገኙበትና እንዲሁም የደቡብ ምስራቅ ሸዋ ቀጠና ቃለ ሕይወት ቤተክርስቲያን የሁሉም ህብረት መሪዎች በተገኙበት ከተለያዩ ቀጠናዎች ተወክለው የመጡ ተወካዮች በተገኙበት የአከባቢው ማህበረሰብ በአንድ ላይ የኢትዮጵያ ማለት የአከባቢው የወንጌላውያን ቤተክርስቲያናት ተወካዮች በተገኙበት በክብር ነው። ቃለ ቤተክርስቲያን አባባ ዶሌን ከመጀመሪያዎቹ የቤተክርስቲያን ሚሽዮናውያን አንዱ እንደሆኑና እንዲሁም ደግሞ በኢትዮጵያ ቃለ ቤተክርስቲያን የጠቅላላ ጉባኤ አባል ሆነው ያገለገሉ እንደሆነ ከመጀመሪያዎቹ ሚሽዮናውያን አንዱ እንደሆኑ በዋናው መዝገብ ላይ አስቀምጦ ነው ያለው ዛሬ በመካከላችን የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጻፊ ዶክተር ሲሞን ሙላት እዚህ መገኘት አልቻሉም ግን የማጽናኛ መልእክት ለዚህ ጉባኤ እንድንናገር ከቃለ ሕይወት ቤተክርስቲያን ወደ አራት መኪናዎችን ፈቅደው እኛ ወደዚህ መጥተናል ክብር ለጌታ ይሁን አባባ በጌታ የተከበሩ ሚሽዮናዊ የመጀመሪያ ሚሽዮናዊ በመሆናቸው በጌዲዮና በስዳማ ወንጌል ካገለገሉ አባቶች አንዱ መሆናቸው የኢትዮጵያ ቃለ ሕይወት ቤተክርስቲያን በትልቁ መዝገብ ውስጥ ሰፍሮ ነው ያስቀመጠው ጌታ የሚያከብሩትን እንዲያከብራል እናንተም እንግዲህ ቆይታችሁ መሳቸው እግር ስር ቁጭ ብላችሁ አድጋችሁ ዛሬ ደግሞ ቤተክርስቲያንን እየተረከባችሁ ያገለገላችሁ የወንጌል አገልግሎት የዱላ ቀበብል ስለሆነ ዛሬ ደግሞ ስለሳቸው ለመናገር በቅታችኋልና እግዚአብሔር የተባረከ ይሁን እንግዲህ እናንተም በድጋሚ ስወጣ በመላው ባልደረቦቼና በዮት ቲቪ ዝግጅት ክፍል ስም በራሴም ስም ላመሰግን እወዳለሁ ክብረት ይስጥልኝ ውድ የዮት ቲቪ ቤተሰቦች እንግዲህ ዛሬ የነበረን ቆይታ በዚሁ ያበቃል ሳምንት ሌላ አዲስ ርዕሰ ጉዳይ አዲስ ወቅታዊ ጉዳይ ይዘን መጣለን እስከ ሳምንት መልካም ሳምንት